ሰላም ተማሪዎች እንዴት ናችሁ? ሰላም ነው፣ ቸርነት ነኝ። ዛሬ ደግሞ የ12ኛ ክፍል ፊዚክስ ዩኒት 2 ሌሰን 5 ፕላኔታሪ ሞሽን ኤንድ ከፕለርስ ሎውስ በሚለው ተገናኝተናል። ተማሪዎች በቀላል መንገድ ላስረዳችሁ ሞክራለሁ። በደንብ ተከታተሉ። ፕላኔታሪ ሞሽን መጀመሪያ ላይ ስለ ፕላኔቶች እንቅስቃሴ ነው የምናየው። the planets orbit the sun ፕላኔቶች በፀሐይ ዙሪያ ይሽከረከራሉ ነው። they maintain their respective distance from the sun በሚዞሩበት ጊዜም ርቀታቸውን ይጠብቃሉ። እንዲሁም ደግሞ ምንድነው አንዱን ክሮስ አያደርግም ማለት ነው። ክሮስ አይደራረጉም። Kepler's laws describe how planetary bodies orbit around the sun ፀሐይን ስለሚሽከረከሩ ፕላኔቶች እንቅስቃሴ የሚተነትን ወይም የሚገልጽልኝ Kepler's law ነው። Kepler's complete analysis of planetary motion is summarized in three statements known as Kepler's laws ተማሪዎች Kepler's ስለ ፕላኔቶች እንቅስቃሴ Kepler law ወይም Kepler's ህጎች በሚባሉ ሶስት ህጎች ትንታኔ ሰጥቶበታል። እነሱን ሶስት ህጎች እናያቸዋለን ማለት ነው። የመጀመሪያው Kepler's first law ነው። Kepler's first law is sometimes referred to as law of ellipse or law of orbits ተማሪዎች Kepler's first law ብዙውን ጊዜ law of ellipse ወይም ደግሞ law of orbits በመባል ይታወቃል። ምንድነው የሚለው ፈርስት ሎ የሚለውን እናያለን። It states that the orbit of a planet around the sun is an ellipse near circular oval with the sun at one focus በፀሐይ ዙሪያ የሚሽከረከሩ ፕላኔቶች ኢሊፕቲክ ቅርጽ ነው ማለት ነው። ለሰርክል የተቃረበ ማለት ነው። ኦቫል የሆነ ቅርጽ። ታዲያ ተማሪዎች ኢሊፕስ ስንል ሁለት ፎሲ ያለው ለምሳሌ ኢሊፕሳችን እንዲህ ከሆነ ወይ እዚህ ጋር እና እዚህ ጋር ሁለት ፎሲ ያለው ሰን የምትሆነው ወይ ፀሐይ የምትሆነው ከዚህ ከሁለቱ አንዱ ፎሲ ላይ ነው ማለት ነው። ተማሪዎች ፕላኔቶች ደግሞ በዚህ ላይ ነው የሚሽከረከሩት ማለት ነው። በዚህ ላይ ነው የሚሽከረከሩት። ይሄ ኢሊፕቲክ ቅርጽ ነው ማለት ነው። ኦርቢት የምንለው ይሄ ኢማጂነሪ ላይን ምን ፕላኔቶች ጠብቀውት የሚሽከረከሩትን ፓስ ኦርቢት እንለዋለን ማለት ነው። The planet follows the ellipse in its orbit, meaning that the planet to the sun distance is constantly changing as the planet goes around its orbit. ምን ማለት ነው? ዲስታንሱ ኮንስታንትሊ ነው ቼንጅ የሚያደርገው ከየት? ከዚህ ከሰኑ እስከ ፕላኔት። ለምሳሌ አንድ ፕላኔት እዚህ ጋር አለች። ከዚህ እስከዚህ ያለው ዲስታንስ እቺ ፕላኔት እዚህ ጋር በምትመጣበት ሰዓት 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 ኮንስታንትሊ ነው ቼንጅ የሚያደርገው ምኑ ዲስታንሱ። ከዚህ እስከዚህ ያለው ለማለት አይደለም። ከዚህ እስከዚህ ያለው ርቀት ከዚህ እስከዚህ ያለው ርቀት ከዚህ እስከዚህ ያለው ርቀት ከዚህ እስከዚህ ያለው ርቀት ምንድነው ማለት ነው? ኮንስታንትሊ ነው ቼንጅ እያደረገ የሚሄደው። ይሄንን የሚያብራራልኝ Kepler's first law ነው ማለት ነው። ሲቀጥል ደግሞ Kepler's second law ላይ እንመጣለን። Kepler's second law sometimes referred to as the law of equal areas law of equal areas በመባል የሚታወቀው Kepler's second law ነው። ታዲያ Kepler's second law ምንድነው የሚለውን እናያለን። Kepler's second law states that each planet moves so that an imaginary line drawn from the sun to the planet sweeps out equal areas in equal ታይም ኢንተርቫል ምንድነው የሚለው? ፕላኔቶች ፀሐይን በሚሽከረከሩበት ጊዜ እኩል በሆነ ሰዓት ውስጥ እኩል የሆነ ኤሪያ ወይም ስፋት ከቨር ያረጋሉ ወይም ይኖራቸዋል የሚል ነው። እንዴት የሚለው ላሳያችሁ። አሁን ለምሳሌ ፀሐይ እዚህ ጋር ያለችው የምትሽከረከረው ፕላኔት እቺ ነች እንበል። ከዚህ ከፖይንት ኤ እና ፖይንት ቢ ለመድረስ የሆነ ታይም ይወስድባታል እንበል፣ ታይም ቲ። ከሲ እስከ ዲም ደግሞ የሆነ ታይም ቲ ይወስድባታል እንበል። እዚህም ጋር ደግሞ የሆነ ታይም ቲ ይወስድባታል። በዚህ ጊዜ እንደምታዩት በታይም ቲ ውስጥ ምን ይኖራል? ትልቅ እዚህ ጋር አርክ ይኖራታል። እዚህ ጋር ደግሞ ከዚህ ያነሰ ይኖራል። እዚህ ጋር ግን ትንሽ ነው። ግን በእነዚህ ታይም ውስጥ ከሰኑ እስከ ፕላኔቱ ያለው በሆነ ታይም ውስጥ ከቨር የምታደርገው ኤሪያ ሁሉም ላይ እኩል ነው። ለምን የሚለውንም Kepler's second law ያብራራልኛል ማለት ነው። ከዚህ ከሰኑ እስከ ፖይንት ኤ ያለው ወይም ደግሞ ከዚህኛው እስከ ፖይንት ቢ ድረስ ያለው ዲስታንስ ትንሽ ነው። እዚህ ጋር ደግሞ ተማሪዎች እዚህ ጋር ደግሞ ዲስታንሱ ትልቅ ነው። እዚህም ጋር እንደምታዩት ትልቅ ነው። እዚህ ጋር ደግሞ ከዚህኛው ይበልጣል፣ ከዛኛው ግን ያንሳል። አርካቸውስ ይሄኛው ትልቅ ነው፣ ይሄኛው ደግሞ ከዛ ያነስ ይላል፣ ከዛ ደግሞ ይሄኛው ያንሳል። ታዲያ ይሄ ኤሪያ the same ነው የሚሆነው። ይሄኛው ኤሪያ 1 Kepler second law ኤሪያ 1 equals ኤሪያ 2 equals ኤሪያ 3 ነው የሚለኝ። እንዴት ነው እኩል በሆነ ታይም ውስጥ
እዚህ ጋር እንደዚህ ትልቅ ልትሄድ የቻለችው፣ እዚህ ጋር ደግሞ እኩል በሆነ ታይም ውስጥ ትንሽዬ ነው የሄደችው፣ እዚህ ጋር ደግሞ ከዚህኛው በለጥ ያለ ነው የሄደችው። ለምንድን ነው ካለን ደግሞ ከፕለር ሰከንድ ሎ አሁንም ይህንን ያብራራልናል ማለት ነው። እንየው። ይኸውና እዚህ ጋር ከፕለር ሰከንድ ሎ it describes the speed at which any given planet will move while orbiting the sun። ፀሐይን በሚሽከረከሩበት ሰዓት ፕላኔቶች ስላላቸው ስፒድ ያብራራልኛል ሰከንድ ሎ ማለት ነው። ቤዚካሊ that planet do not move with constant speed along their orbit። በኦርቢታቸው ላይ ኮንስታንት ስፒድ አይደለም ያላቸው። እዚህ ጋር ፀሐይ ነች። እቺ ነገር እዚህ ጋር ስትመጣ እቺኛቷ ፕላኔት እዚህ ጋር ስትመጣ ያላት ስፒድ የተለያየ ነው የሚሆነው። እዚህ ላይ በቃ በአጠቃላይ እዚህ ፓዝ ላይ ወይም እዚህኛው ኦርቢት ላይ በምትሽከረከርበት ጊዜ ፕላኔቷ ያላት ስፒድ የተለያየ ነው ማለት ነው። እሺ ይሄው እዚህ ጋር የሚያብራራልኝ ነገር አለ። a planet is moving fastest when it is at perihelion and slowest at aphelion። ሁለት ፖይንቶች አሉ ተማሪዎች። ለፀሐይ ቅርብ የሚሆንበት ፖይንት እና ከፀሐይ ደግሞ ሩቅ የሚሆንበት ፖይንት አለ። ቅርብ የሆነበትን ፖይንት ፐርሂሊየን እንለዋለን። ርቀት ደግሞ ትልቁ ርቀት ላይ የምትገኘውን ደግሞ እንላታለን አፊሊየን እንላታለን ማለት። ታዲያ ተማሪዎች ለፀሐይ ቅርብ ስትሆን ምንድነች ማለት ነው? ፕላኔቷ በጣም ፋስት ትሆናለች። ከዛ ስትርቅ ደግሞ ስሎ ትሆናለች ማለት ነው። the point of nearest approach of the planet to the sun is termed as perihelion እንዳልኳችሁ። greatest separation ደግሞ የሚኖረው ደግሞ aphelion እንለዋለን። ታዲያ ተማሪዎች እዚህ ጋር ልመለስላችሁ። እዚህ ጋር ስንመጣ እዚህ ጋር ትልቅ አርክ የሚኖራት ምንድነው? ፕላኔቷ ልክ እዚህ አካባቢ ስትደርስ ምንድነው ተሎ ነው እንዲህ የምትሄደው። ለምን? እዚህ አካባቢ ላይ ትልቅ ፍጥነት ስለሚኖራት። እዚህ ጋር ስትመጣ ደግሞ ቀስ እያለች ነው የምትሄደው። ለምን? ከዚህኛው ከሰን እየራቀች ሲሄድ ስፒዷ ምን እየሆነ ስለሚመጣ እየቀነሰ ስለሚመጣ ማለት ነው። ሆኖም ግን እኩል በሆነ ታይም ውስጥ እኩል የሆነ ኤሪያ ከቨር ታደርጋለች ማለት ነው። ይሄኛው ኤሪያ ከሰኑ አንጻር እስከ ኢማጂነሪ ላይኑ ወይም እስከ ኦርቢቱ ድረስ ያለው ኤሪያ እኩል ነው ማለት ነው። ከዛን ሶስተኛው ህግ ላይ ነው የምንመጣው። ከፕለርስ ሰርድ ሎው sometimes referred to as the law of harmonious። ይሄኛው ከፕለርስ ሰርድ ሎው የምንለው ደግሞ ተማሪዎች የተለያዩ ፕላኔቶች ፀሐይን ለመሽከርከር የሚወስድባቸው ጊዜና ርቀት የሚያነጻጽርልኝ ህግ ነው ማለት ነው። ይህንን ህግ ምን እንለዋለን? ከፕለር ሰርድ ሎው እንለዋለን። ምንድን ያልኳችሁ? የተለያዩ ፕላኔቶች ፀሐይን ለመሽከርከር የሚወስድባቸውን ጊዜና ርቀት የሚያነጻጽር ህግ ነው ማለት ነው። ይህንን ደግሞ ፎርሙላውንም ፕሩፍ እናደርገዋለን። ታዩታላችሁ፣ ፎርሙላም አለው ማለት ነው። እዚህ ጋር ደግሞ የምናየው አንድ ሀሳብ አለ። the square of the total time period of the orbit is proportional to the cube of the average distance of the planet to the sun። እና እዚህ ጋር አር ኪዩቡ ጋር ምንድነው ፕሮፖርሽናል ነው እያለኝ ነው። ይሄን ቼክ እናደርገዋለን። አሁን ተማሪዎች እዚህ ጋር ሰን ነች ያለችው እንበል። ይሄ ማስ ኦፍ ሰን ነው። እዚህ ጋር ደግሞ አንድ ፕላኔት አለ። ሌት የዛን ማስ ፕላኔት ኤም1 በለው። እዚህ ጋር ያለውን ደግሞ ሬዲየሱን አርዋል በለው። አሁን ተማሪዎች በእነዚህ መካከል ያለው ፎርስ ግራቪቴሽናል ፎርስ የሚባለው ማለት ነው። በእነዚህ መካከል ያለው ግራቪቴሽናል ፎርስ ምንድነው የሚሆንልኝ? ኤፍጂ ኢኩልስ ጂኤም1 ካፒታል ኤም ኦቨር አር1 ስኩዌር ነው። ይሄን ኒውተን ግራቪቴሽናል ሎው በጣም ያብራራልኛል ማለት ነው። ምንድነው የሚለው? ማንኛውም በዩኒቨርስ ውስጥ ያለ ነገር ይሳሳባል ነው። ይሄኛው ማስ ወይም ደግሞ እቺ ሰን ይሄኛውን ፕላኔት ወርታች ትጎትታለች፣ ይሄኛውም ደግሞ ይሄንን ወደ ላይ ይጎትታል ማለት ነው። ፎርሳቸው እኩል ነው ማለት ነው። ይሄን ወደዚህ የሚጎትትበትና ይሄንም ወደዚህ የሚጎትት። እንደዛ ከሆነ ተማሪዎች እቺኛይቷ ነገር እዚህ ላይ እንዲህ በምትሽከረከርበት ጊዜ ይሄንን ፓስ ጠብቃ እንድትሽከረከር የሚያደርግ ፎርስ አለ እዚህ ጋር፣ ሴንትሪፒታል ፎርስ እንለዋለን። ይሄ ሴንትሪፒታል ፎርስ ምንድነው የሚሆነው? m1 v ስኩዌር ኦቨር r1 ነው የሚሆነው ማለት ነው ሴንትሪፒታል ፎርሳችን። ታዲያ ይሄኛው ወርታችን የሚጎትት ነው፣ ይሄን ፓስ ጠብቆ እንዲሽከረከር የሚያደርግ ፎርስ ነው ካልኩኝ ይሄኛው ፎርስ እና ይሄኛው ፎርስ ዘ ሴም ነው ማለት ነው። ያ ማለት m1 v ስኩዌር ኦቨር r1 ኢኩልስ gm1 ካፒታል m ኦቨር r1 ስኩዌር። አሁን እቺ r1 እቺን ታጠፋልኛለች፣ እቺ m1ም እቺ m1ን ታጠፋለች። ከዛ ማን ይቀረኛል? v ስኩዌር ኢኩልስ g ካፒታል m ኦቨር r አለችኝ ማለት ነው r1። ተማሪዎች ይሄ ደግሞ ቬሎሲቲ ደግሞ አሁን እንደዚህ ሽከረከር ምን አለው ማለት ነው? ይሄኛው አንጉላር ቬሎሲቲ ያለው ማለት ነው። ታዲያ ይሄ ታንጀንሻል ቬሎሲቲ እና ይሄኛው ታንጀንሻል ቬሎሲቲ ነው። ታንጀንሻል ቬሎሲቲ አንጉላር ቬሎሲቲ ደግሞ እንዴት አድርገን ሪሌት እንደምናደርግ አይተናል። ታንጀንሻል ቬሎሲቲ ማለት r ታይምስ እቺ r1 ታይምስ ምንድነው የሚሆንልኝ? አንጉላር ቬሎሲቲ ነው።
አንጉላር ቬሎሲቲ ደግሞ ይሄን ነገር እንዲህ ለመሽከርከር አንድ ኮምፕሌክስ ሳይክል ለመሙላት ምንድነው 2 ፓይ ኤፍ 2 ፓይ ነው ማለት ነው የሚወስድበት ፍሪኩዌንሲ ስለሚሆን አንድ ስለሚሆን እንደዚህ ሲሽከረከር ፍሪኩዌንሲ ማለት ደግሞ 1 ኦቨር ፔሪድ ነው ያ ማለት 2 ፓይ ኦቨር ቲ ይሆናል ማለት ነው እሱን እዚህ ጋር ጥቼ ተካዋለሁ v equals r1 times 2 ፓይ ኦቨር ቲ እንበለው ቺንቲ ደግሞ t1 ለበላት ቺኝ የዚህኛቷ ነች እንበል የዚህኛቷ ፕላኔት ይሄን ለመሽከርከር የሚወስድባት ጊዜ ነች እንበል እሱን እዚህ ውስጥ አመተን ሰብስቲዩት እናደርገው ሰብስቲዩት በመናደርግበት ሰዓት r1 2 ፓይ ኦቨር t1 ስኩዌር ኢኩአልስ gm ኦቨር r1 ይሄ ማስ ኦፍ ሰን ነው አሁን ይሄን ስኩዌር ስታደርጉ ተማሪዎች r1 ስኩዌር ታይምስ 4 ታይምስ ፓይ ስኩዌር ኦቨር t1 ስኩዌር ኢኩአልስ gm ኦቨር r1 ከዛን ጋር ተማሪ ለt1 ሶልቭ ብታደርጉ አሁን እዚህ ጋር ክሮስ አድርጋችሁ ለt1 ሶልቭ ብታደርጉ ምንድነው የምታገኙት t1 ስኩዌር ኢኩአልስ r1 ታይምስ ይሄኛው ምንድነው የሚሆነው r1 ኪዩብ ታይምስ 4 ፓይ ስኩዌር ኦቨር gm ይሆንልኛል ማለት ነው አሁን ተማሪዎች ይሄኛው ኮንስታንት ነው k ብለን እንሰይመው k ኢኩአልስ 4 ፓይ ስኩዌር ኦቨር gm ብለን እንሰይመው ይሄ ኮንስታንት ቫልዩ ነው ቫልዩን ብትሰሩትም ቁጥሩን ማግኘት ትችላላችሁ ማለት ነው የዚህ ቁጥር ካልኩሌት ስታደርጉት ፓይ ላይ 3.14 ታስገቡ ይሄን ግራቪቴሽናል ኮንስታንት ቫልዩ ታስገቡ ይሄን ማስ ኦፍ ሰንን ስታስገቡ የምታገኙት ቫልዩ 2.97 ታይምስ 10 ሬዝድ ቱ ማይነስ 19 ይሆንላችኋል ማለት ነው አሁን ይሄንን ካገኘን በኋላ እዚህ ጋር እንምጣ t1 ስኩዌር ኢኩአልስ k ታይምስ r1 ኪዩብ ሆነ ማለት ነው ያ ማለት t1 ስኩዌር ኦቨር r1 ኪዩብ ኢኩአልስ k ሆነ ማለት ነው ይሄንን ትይዙልኛላችሁ ይሄ ኮንስታንት ተማሪዎች ኢንዲፔንደንት ኦፍ ማስ ኦፍ ፕላኔት ነው እቺ m እዚህ ጋር k ኢኩአልስ m እያረካለሁት ማስ ኦፍ ሰንን ነው ማለት ነው ተማሪዎች ማስ ኦፍ ሰንን ነው እንድትይዙልኝ እፈልጋለሁ ሌላ አንድ ሐሳብ ደግሞ ልጨምርላችሁ እዚህ ጋር ከዛ ኤግዛምፕሎችን እንሰራለን በጣም ቀላል ይሆንላችኋል ያስባለሁ አሁን ተማሪዎች እቺ ሰን ነች ብለን አስበናል ሰን ይሄ ማስ ኦፍ ሰን ነው ከዛን እዚህ ጋር ያለ አንድ ፕላኔት ደግሞ ይሄንን m1 r1 ብለን ሰይመናል ይሄ ነገር እንዲህ ለመሽከርከር የሚወስድበትን ታይም ደግሞ t1 ታይም ፔሪድ 1 ብለናል ሌላ ፕላኔት ደግሞ እዚህ ጋር አለ እንበል አሁን ደግሞ ከዚህ ያለውን ዲስታንሱን ሌት r2 ልበለው ይሄኛው ማስ 2 ልበለው ተማሪዎች አሁንም እንግዲህ ይሄ ነገር ፓዙን ጠብቆ እንዲሽከረከር የሚያደርግ ይሄን ፓዝ ጠብቆ እንዲሽከረከር የሚያደርግ ምን አለ ማለት ሴንትሪፒታል ፎርስ አለው አሁን የዚህ ሴንትሪፒታል ፎርስ ከግራቪቴሽናል ፎርሱ ጋር ዘሴም ነው ግራቪቴሽናል ፎርሱ ማለት ደግሞ ለዚህ ምንድነው የሚሆነው gm ካፒታል m2 ኦቨር r2 ስኩዌር ነው የሚሆነው ሴንትሪፒታል ፎርሱ እንደሚሆንልኝ m2 v ስኩዌር ኦቨር r2 ይሆንልኛል ማለት ነው አሁን እነዚህ ሁለቱን ነው ኢኩዌት በምናደርግበት ሰዓት m2 v ስኩዌር ኦቨር r2 ኢኩአልስ g ካፒታል m m2 ኦቨር r2 ስኩዌር ቻር እቺን ስታጠፋልኝ m2 ሲጠፋ v ስኩዌር ይሆናል v ስኩዌር ማለት ደግሞ ማለት ነው ያቻለው በዚህ ጊዜ ደግሞ ምን ይሆናል ማለት ነው r2 እሺ ምክንያቱም v ኢኩአልስ ምንድነው ብለን r ኦሜጋ አይደለም ለዚህኛው ነው እየሰራን ያለን v2 ማለት ትችላላችሁ እቺ ከዛን እቺ ምን ትሆናለች ማለት ነው r2 ኦሜጋ 2 ትሆናለች ማለት ነው ለዚህኛው ጊዜ ከዛስ ምንድነው የምትሆንልኝ እቺ ማለት r2 ከዛስ 2 ፓይ ኦቨር t2 ይሆናል ማለት ምክንያቱም ይሄ ማለት ምን ማለት ነው 2 ፓይ ኦቨር ታይም ፔሪድ ማለት ስለሆነ ከዛን ሰብስቲዩት ስናደርግ ስኩዌር ነው የምናደርገው ስኩዌር ስናደርገው እንደሚሆነው r2 ስኩዌር 4 ፓይ ስኩዌር ኦቨር t2 ስኩዌር ኢኩአልስ gm ኦቨር r2 ይሆናል አሁን ክሮስ ስታደርጉት ተማሪዎች ምን እንደምታገኙት r2 ኪዩብ 4 ፓይ ስኩዌር ኢኩአልስ gm t2 ስኩዌር ኦቨር gm ስታደርጉ ይሄኛው ፓርት ይጠፋላችኋል g ካፒታል m ይሆንላችኋል ይሄኛው ይጠፋል ማለት ነው ከዛን እዚህም ጋር ደግሞ t2 ማለት ተማሪዎች ምን ሆነ ማለት ነው እቺኛው ማለት ነች ቅድም እንዳልኳችሁ k ነች እዚህ ጋር r t2 ስኩዌር ኢኩአልስ r2 ኪዩብ ታይምስ k ሆነ
ከዛ ምን ሆነ ማለት ነው t2 ስኩዌር ኦቨር r2 ኪዩብ ኢኩዋልስ k ሆነ። አሁን ይሄ ኮንስታንት ነው ብለናል አይደል? ቫልዩ ከዚህኛው ጋር እኩል ይሆናል ማለት። ስለዚህ አንድ ፎርሙላ ወጣን t1 ስኩዌር ኦቨር r1 ኪዩብ ኢኩዋልስ t2 ስኩዌር ዲቫይድድ ባይ r2 ኪዩብ ፎርሙላ እንደዚህ ይሆናል ማለት ነው። ይሄን ፎርሙላ ይዛችሁ ኤግዛምፕሎች አሉ ኤግዛምፕሎችን መስራት ትችላላችሁ ማለት ነው። ታይም ፔሪየድ ምን ማለት ነው? The period of planet is the time for one complete revolution around the sun. አንድ ሽክርክሪት ሲሞሉ የሚወስድባቸው ታይም ነው ታይም ፔሪየድ የምንለው። እንግዲህ Kepler third law implies that the period for a planet to orbit the sun increases rapidly with the radius of its orbit. እንግዲህ ተማሪዎች ሬዲየሱ እየጨመረ ሲሄድ ታይም ፔሪየድም ወይም ደግሞ አንድ ኮምፕሌክስ ሳይክል ለመሙላት የሚወስድባት ጊዜ ምን ይሆናል ማለት ነው ትልቅ ይሆናል ማለት ነው። እዚህ ጋር ኤግዛምፕሎች አለ ኤግዛምፕሎችን እንሰራለን ማለት ነው። The Earth has an orbital period ስንት ቀን ያለ 360 ቀን ያ ማለት TE equals 365 ቀን አለ። Its mean distance from the sun mean distance ስንት ሰጥቶኛል? Radius of Earth ስንት ሰጥቶኛል? 1.495 times 10 raised to 8 ሜትር ነው። The planet Pluto mean distance from the sun is RP ደግሞ ስንት ሰጥቶኛል? 5.896 times 10 raised to 9 ኪሎ ሜትር ሰጥቶኛል። Using Kepler's third law calculate Pluto's orbital period ነው የሚለኝ። ያ ማለት TP ነው የተጠየቅኩት ማለት ነው። አሁን እንደነገርኳችሁ ተማሪዎች ፎርሙላውን ጽፋላችሁ T1 ስኩዌር ኦቨር R1 ኪዩብ ኢኩዋልስ T2 ስኩዌር ኦቨር R2 ኪዩብ። እዚህ ጋር ምን ማለት ትችላላችሁ? TE ስኩዌር ኦቨር RE ኪዩብ ኢኩዋልስ TP ስኩዌር ኦቨር RP ኪዩብ። ከዛን የተጠየቅኩት ይሄኛውን ነው። ቫልዩዎችን ሰብስቲት እናድርግ 365 ቀን ስኩዌር ዲቫይድድ ባይ 1.495 times 10 raised to 8 ሜትር ኪዩብ ኢኩዋልስ TP ስኩዌር ኦቨር RP ደግሞ ስንት ነው? 5.896 times 10 raised to 9 ኪሎ ሜትር ምን ኪዩብ። ከዛን ተማሪዎች ክሪስ ማድረግ ነው TP ቫልዩን ታገኛላችሁ ማለት ነው። TP ቫልዩ ስንት ነው የሚሆንላችሁ? 9 times 10 raised to 14 days ይሆናል ማለት ነው። እንደዚህ አድርጋችሁ መስራት ትችላላችሁ። ሁለተኛው ኤግዛምፕል ደግሞ እዚህ ጋር if Saturn is on average 9 times farther from the sun than the Earth is, how long is its year in terms of the Earth year? ተማሪዎች ሰን አለ እዚህ ጋር እንግዲህ ከዛስ Earth አለች ከዛስ ሳተርን ደግሞ አለ ማለት ነው። አሁን ተማሪዎች እዚህ ጋር radius of Saturn is 9 times radius of Earth ተብሎ ተሰጥቶኛል። የተጠየቁት ታይሙን ነው ታይም ፔሪድ ኦፍ ሳተርን የተጠየቁት። ታይም ፔሪድ ኦፍ Earth for one complete cycle ምንድነው የሚሆነው ተማሪዎች? እሱ 1 year ነው የሚሆነው 1 year። ከዛ ፎርሙላውን ተጠቅመን መስራት ነው ከኛ የሚጠበቀው ማለት ነው። TS ስኩዌር ኦቨር RS ኪዩብ ኢኩዋልስ TE ስኩዌር ኦቨር RE ኪዩብ ነው የሚሆነው። ተማሪዎች አሁን TS ነው የተጠየቁት። ስለዚህ TS ስኩዌር ኦቨር RS ስንት ነው? 9 ታይምስ RE ይሄ ምንድነው? ኪዩብ ነው ኢኩዋልስ TE ስንት ነው? 1 year ስኩዌር ዲቫይድድ ባይ RE ኪዩብ። ተማሪዎች ይሄን በምትሰሩበት ሰዓት እንደምታገኙት TS ስኩዌር ኦቨር 9 ኪዩብ RE ኪዩብ ኢኩዋልስ 1 year ስኩዌር ዲቫይድድ ባይ RE ኪዩብ። RE ኪዩብ ቺን ስትጠፋልኝ TS ስኩዌር ማለት ምን ማለት 9 ኪዩብ 1 year ስኩዌር ነው። ከዛን ይሄን ስኩዌር ውስጥ ስታስገቡ TS ኢኩዋልስ ይሄ ስንት ነው? 27ን ይወጣላችኋል። 1 year ደግሞ ይሩን ይወጣላችኋል ማለት ነው። 27 year ይሆናል ማለት ነው። ተማሪዎች ኒውተን ሎ ኦፍ ዩኒቨርሳል ግራቪቴሽንን ደግሞ እዚህ ብዙ ጊዜ ተምራችሁታል። አሁን ከዚህ ቀጥሎ ትንሽ ቪዲዮ ጨምሬ እለቅላችኋለሁ። እሱን በማየት የተለያዩ ኤግዛምፕሎችን ፕራክቲስ ማድረግ ትችላላችሁ። ይሄኛውን ኤግዛምፕል ደግሞ ኒውተን ሎ ኦፍ ዩኒቨርሳል ግራቪቴሽንን በመጠቀም ኤግዛምፕሉን ትሰሩታላችሁ ማለት ነው። ኒውተን ሎ ኦፍ ዩኒቨርሳል ግራቪቴሽንን እናያለን። ኒውተን ሎ ኦፍ ዩኒቨርሳል ግራቪቴሽን ምንድነው የሚለው?
it states that every mass in the universe attracts every other mass with a force that is directly proportional to the square of the distance separating their center. ይሄኛው ምን ማለት ነው ተማሪዎች? ባጭሩ ማንኛውም በዩኒቨርስ ውስጥ ያለ ነገር ይሳሳባል ነው። በሚሳሳብበት ሰዓት ፎርሱ ከማሱ ጋር ዳይሬክትሊ ፕሮፖርሽናል ነው። እንደገና ፎርሱ ደግሞ ኢንቨርስሊ ፕሮፖርሽናል ቱ the square of the distance between them። ለምሳሌ እዚህ ጋር ይሄኛው ማስ m1 ነው እንበል። እዚህ ጋር ደግሞ ሌላ ማስ m2 አለ። ከዚህ ሴንተር እስከ ከዚህ ሴንተር ያለው ዲስታንስ r ቢሆን እነዚህ ነገሮች ሁሉ ጊዜ ይሳሳባሉ። በዚህ መካከል ያለውን አትራክሽን ፎርስ ለማግኘት ምን እንደምጠቀማት ነው ይሄኛው ነው ኒውተን ሎው ኦፍ ዩኒቨርሳል ግራቪቴሽን ተጠቅመን የምናገኘው ያ ምንድነው? ፎርስ is equals to g capital G times m1 እቺኛቷ m2 ነች m2 over the square እቺኛቷ g ምንድነች ካላችሁ ግራቪቴሽናል ኮንስታንት ነች። ቫልዩ ምንድነው? የg ቫልዩ 6.67 10 minus 11 ኒውተን ሜትር ስኩዌር ኦቨር ኪሎግራም ስኩዌር ነው። እሺ ተማሪዎች እንግዲህ ይሄኛውን በደንብ ለማብራራት ያክል ማንኛውም ነገር በዩኒቨርስ ውስጥ ያለ ነገር ይሳሳባል ካለን ለምሳሌ 55 ኪሎ ግራም የሆነች ሴት እዚህ ጋር አለች እንበል። እንደገና ደግሞ በመሐከላቸው 1.6 ሜትር ርቀት ይኖርና አንድ ወንድ ደግሞ እዚህ ጋር አለ። የዚህኛው ደግሞ 75 ኪሎ ግራም ቢሆን እነዚህ ሁለቱ አሁን እንግዲህ ምንድነው ይሳሳባሉ አይደለም? በሚሳሳቡበት ሰዓት ይሄኛው ግን ወደዚህኛው አይመጣም፣ እሷም ይሄኛው ወደዚህኛው አይመጣም፣ እቺም ደግሞ ወደሷ አትሄድም። ለምን? በመሐከላቸው ያለው ፎርስ ዊክ ስለሚሆን በየትኛው አማካኝነት? በዚህኛው ግራቪቴሽን ኮንስታንት አማካኝነት ማለት ነው። የነዚህ መሐከል ያለውን ፎርስ ብትሰሩት ካልኩሌት ብታረጉት ፎርስ is equals to gravitational constant times mass of girl mass of boy over square of distance between them በሁለቱ መሐከል ያለው ዲስታንስ ማለት ነው። ይሄን በምትሰሩበት ሰዓት ልታገኙ የምትችሉት ቁጥር ስንት ነው? 10 raised to minus 7 ኒውተን። አያችሁ ምን ያክል ማለት ነው? ፎርሱ ምን ያክል ነው? 0.0000001 ያክል ማለት ነው። 1 2 3 4 5 6 7 ይሄን ያክል ነው ማለት ነው። በጣም ዊክ ፎርስ ስለሆነ በመሐከላቸው የሚገኘው ምንድነው ማለት ነው? ይሄኛው ወደዚህ ወይም ወደዚህ አይሳሳብም ማለት ነው። ለምን? በመሐከላቸው ያለው ፎርስ ዊክ ስለሚሆን እንጂ ማንኛውም ነገር በዩኒቨርስ ውስጥ ያለው ነገር ምንድነው? ይሳሳባል ማለት ነው። ታዲያ በኒውተን ሎው ኦፍ ዩኒቨርሳል ግራቪቴሽን ጊዜ ማያዝ ያለብኝ ማወቅ ያለብኝ ነገር ምንድነው? ፎርሱ ከማሱ ጋር ዳይሬክትሊ ፕሮፖርሽን ነው። ማለትም ማሱ ሲጨምር ፎርሱ ይጨምራል። ዲስታንሱ ግን በመሐከል ያለው ዲስታንስ ግን በሚጨምርበት ሰዓት ፎርሱ ምን ያደርጋል ማለት ነው? ዲክሪዝ ያደርጋል፣ ይቀንሳል ማለት ነው። እስኪ ኤግዛምፕል እንይ። if the distance between two point mass is double ያውና መጀመሪያ ላይ የነበረው ሁለቱ ፖይንት ማስ m1 እና m2 እዚህ ጋር ቢሆን በመሐከላቸው ያለው ዲስታንስ ደግሞ r1 ቢሆን የዚህኛው ፎርስ ምንድነው የሚሆነው? gm1 m2 over r1 ስኩዌር ነው። ግን ዲስታንሳቸው ደብልድ ቢሆንስ? ያም ማለት ርቀታቸው ቢጨምርስ? m2 ይሄ ነው፣ m1 ይሄኛው ነው። ማሳቸው አልጨመረም፣ ዲስታንሳቸው ነው የጨመረው። ይሄኛው r2 ብለው 2 times r1 ሆነ ማለት ነው። በእነዚህ መሐከል ያለው ፎርስ ደግሞ f2 ብለው f2 is equals to gm1 m2 over r2 ስኩዌር ነው። so f2 is equals to gm1 m2 over r2 ማለት 2r1 ነው። 2r1 the whole square ምን ይሆናል? ይሄኛው g1 m1 m2 over 4r1 ስኩዌር ይሆናል ማለት ነው። so f2 is equals to 1 over 4 ወደዚህ ባወጣትና gm1 m2 over r1 ስኩዌር ይሄኛው ማለት ምን ማለት ነው? ፎርስ 1 ማለት ነው። ስለዚህ ፎርስ 2 is equals to 1 over 4 of ፎርስ 1 ይሆናል ማለት ነው። ዲስታንሱ በደብል በሚሰፋበት ጊዜ በሚጨምርበት ጊዜ ፎርሳችን ደግሞ 4 ታይምስ ዲክሪዝ ያደርጋል ማለት ነው። ያ ማለት መልሱ የት ጋር ያለው? ዲ ላይ ነው ያለው ማለት ነው። ሌላኛው ደግሞ ተማሪዎች ይሄኛው ደግሞ the force of attraction between two point mass is 4 ኒውተን ነው። ይኸውና ሁለት ፖይንት ማሶች አሉ m1
m2 ነው። በእነዚህ መካከል ያለው ፎርስ ዲስታንሳቸው ሌት r1 ብል ነው። በዚህ መካከል ያለው ፎርስ 1ን ስንት ኒውተን ነው? 4 ኒውተን የተሰጠኝ። አሁን እዚህ ጋር ደግሞ if one of the mass is double ለምሳሌ m1 ደብል ሆነ እንበል 2m1 ሆነ እዚህ ጋር and the other mass is made 4 times greater ይኸውና 4 times ደግሞ ቢሆን እዚህ ጋር ያለው 4m2 ቢሆን distance between them is half ዲስታንሳቸው ደግሞ half ቢሆን ያ ማለት 1/2 of r1 ቢሆን ይሄ ማለት r2 ብለው r2 ደግሞ half ቢሆን በእነዚህ መካከል ያለው ፎርስ ደግሞ ስንት ነው የሚሆነው ነው። ይሄኛውን ደግሞ ቀደም በሰራውላችሁ መሰረት እናንተ ተሰሩታላችሁ ማለት ነው። ይሄኛው መልሱ f2 መልሱ ምንድነው የሚላችሁ 128 ኒውተን የሚመጣው እናንተ ቼክ አድርጉት። ሌላኛው የምናየው ደግሞ ምንድነው acceleration due to gravity at any distance above the surface of the earth ነው። አሁን እዚህ ጋር earth ነው ያለው እንበል radius of the earth አለ እዚህ ጋር ይኸውና እዚህ ጋር ደግሞ አንድ ፕላኔት አለ። ይሄኛው አንድ ፕላኔት ነው። የፕላኔቱ ማስ m ቢሆን ከዚህ እስከዚህ ያለው ዲስታንስ radius of the earth ነው ብለናል። ከዚህ ተነስቶ እስከዚህ ያለው ዲስታንስ ደግሞ r ብንለው ከዚች ፖይንት ተነስቶ እስከዚች ያለችው ፖይንት ደግሞ እስከ ፕላኔቷ ድረስ ያለው ደግሞ h ብንለው r ምንድነው የሚሆነው ማለት ነው h plus capital R ይሆንልኛል ማለት ነው። አሁን እንግዲህ እዚህ ጋር ምን አለ ዌይት ይኖረኛል። ይሁንና እዚህ ጋር ወርታች ይሄ ነገር ወርታች በሚጎትተው ምን አለ ዌይት አለኝ። ይሄኛው ዌይት እንግዲህ በእነዚህ መካከል ካለው ዩኒቨርሳል ግራቪቴሽናል ፎርስ ጋር ዘ ሴም ነው። ስለዚህ ፎርስ በዌይቱ አማካኝነት ያለው ፎርስ እና በዩኒቨርሳል ግራቪቴሽናል ፎርስ ያለው እኩል ነው። ይሄ ማለት mg ነው። እቺኛቷ m ግን የትኛው ነች? ማስ ኦፍ ዘ ፕላኔት ነው። እዚህ ኳልስቱ ይሄኛው ደግሞ ግራቪቴሽናል ፎርስ ደግሞ እንደሚሆነው gm ታይምስ ካፒታል m የምለው የትኛው ነው? ማስ ኦፍ ዘ ኤርዝ ነው። ማስ ኦፍ ዘ ፕላኔት ስሞል ነች። በመካከላቸው ያለው ዲስታንስ ደግሞ r ስኩዌር ቢሆን እቺኛቷ m በዚች የምትጠፋ ግራቪቲው ምን ይሆንልኛል ማለት ነው gm ኦቨር r ስኩዌር ይሄኛው ነው ማለት ነው። ግራቪቲው ምን ይሆናል? gm ኦቨር r ስኩዌር ይሆናል ማለት ነው። r ማለት ደግሞ ማለት ነው h ፕላስ r ይሆንልኛል። ይሄንን ይመስላል ማለት ነው። እስኪ ከዚህም ደግሞ አንድ ኤግዛምፕል እንይ። at what altitude above the surface of the earth will the acceleration due to gravity become ይኸውና acceleration due to gravity ስንት ነው? 9.71 ሜትር ፐር ሰከንድ ስኩዌር ነው። ይሄኛው ከሆነ እንግዲህ ግራቪቲው ምንድነው የሚሆነው ብለናል? g ካፒታል m ኦቨር r ስኩዌር ነው። ይሄኛው ምንድነው? ማስ ኦፍ ዘ ኤርዝ ነው። ይሄኛው ግራቪቴሽናል ኮንስታንት ነው። ሶ ይሄኛው ደግሞ 9.71 ተሰጥቶኛል። ሶ እነዚህን ቫልዩዎች ነው ሰብስቲቱት በማድረግ ለr ሶልቭ ማድረግ እችላለሁ ማለት ነው። r ስኩዌር is equals to gm over g አደርጋለሁኝ ማለት ነው። ከዛስ ምን እንደሚሆነው r is equals to square root of gm over g ይሆንልኛል። ሶ r is equals to ቫልዩዎችን ሰብስቲቱት ማድረግ ነው። ይሄኛው ኮንስታንት ነው ብያቸዋለሁ 6.67 ቴሬዝዱ -11 ነው ታይምስ ይሄኛው ደግሞ mass of the earth ደግሞ approximately 6 times 10^24 ነው over 9.71 ይሆናል ማለት ነው። ለዚህ ካልኩሌት በምታደርጉበት ሰዓት አራችንን ስንት ነው የምታገኙት? 6,420,000 እናገኛለን ማለት ነው። ሜትር እናገኛለን። ይሄ እንግዲህ ምንድነው የሁለቱም ነው። r ማለት ምንድነው ብለናል? height plus radius of the earth ነው። ስለዚህ አሁን ይሄኛውን ነው የተጠየቁት፣ height-ን ነው የተጠየቁት። height is equals to r minus small r minus capital R ይሄኛው radius of the earth ነው። h is equals to ይሄኛው ስንት ነው? 6,420,000 ሲቀነስ radius of the earth ደግሞ ስንት ነው? 6,400,000 ይሄ ማለት 640,000 ነው የሚሆነው ማለት ነው። ሜትር ነው። h is equals to ስንት ኪሎ ሜትር ታገኛላችሁ ማለት ነው? 20 ኪሎ ሜትር ታገኛላችሁ ማለት ነው። ይሄን ያክል ይሆናል ማለት ነው። ሶ
the average distance of the earth from the sun is average distance ይሄኛው ነው r is equals to 1.49 times 10 raised to 8 kilometer ነው what would be the period of revolution of the earth if it were located twice as far from the sun ይሄኛው እንግዲህ አንደኛው ይሄኛው ነው ለምሳሌ sun አለ ምክንያቱም sun ነች የዚች ማስ m ካፒታል m አለ አንደኛው ደግሞ እዚህ ጋር ኤርዝ አሁን እዚህ ጋር ያለችው እንበል ይሄን በእነዚህ መካከል ያለው ዲስታንስ ሰጥቶኛል ይሄኛው ነው ዲስታንሱ ሁለተኛው ደግሞ እዚህ ጋር ያለችው እንበል ይሆን አሁን ይሄኛው አቨሬጅ ዲስታንሳቸው ነው ማለትም ሚን ነው ይሄኛው ዲስታንሳቸው በመካከላቸው ያለው approximately 1.5 times 10 raised to 8 ከሆነ እቺኛቷ መሬት ይሄንን ፀሐይ ለመሽከርከር ምን ያክል ቀን ይወስድበታል 365 ቀን ወይም ደግሞ አንድ አመት ይወስድባታል ማለት ነው ስለዚህ በዚህ መካከል ያለውን ታይም ፔሪድ ማግኘት ይችላልሁኝ ማለት ነው let t1 ብለው t1 is equals to 1 year ይሆናል ማለት ነው እዚህ ጋር በእነዚህ መካከል ያለውን ደግሞ በዚህ መካከል ያለው ደግሞ let t2 ብለው እንዴት አድርጌ ነው ማገኘው በዚህ መካከል ያለው ዲስታንስ r ከሆነ በዚህ መካከል ያለው ደግሞ let r2 ብለው ይሄን r1 ይሄንን r2 ብለው ምን አለኝ ማለት ነው t2 አለ t2 ነው የተጠየቁት r2 አለ r2 ማለት ደግሞ ምንድነው 2 times r1 ነው ሶ እንግዲህ ይሄንን ሁለቱን የሚያገናኝልኝ ፎርሙላ የትኛው ነው ቀደም ፕሩፍ ያደረግነው ነው ያ ማለት t1 square over r1 cube is equals to t2 square over r2 cube ነው በዚህ ሰዓት እንግዲህ t2 ነው የተጠየቁት ክሮስ አደርጋለሁኝ t2 ማለት ምንድነው የሚሆንልኝ t2 square is equals to t1 square r1 cube no r2 cube over r1 cube ይሆንልኛል ማለት so t2 square is equals to t1 ማለት 1 year square times r2 ማለት ደግሞ 2 times r1 cube over r1 cube ይሆናል ማለት ነው ይሄ ማለት ደግሞ 1 year square ማለት 1 year square ነው የሚሆነው 1 year square times 3 cube ማለት 8 ነው r1 cube አለ እዚህ ጋር over r1 cube አለ r1 cube በዚህ ሲጣፋ ምን ይሆናል ማለት ነው 8 year square ይሆንልኛል ማለት ነው so t2 square is equals to 8 year square ከሆነ ይሄንን ስኩዌር ሩት ውስጥ እናስገባ t2 ምንድነው የሚሆንልኝ 2√2 year ይሆናል ማለት ነው እንደዚህ አድርጋችሁ መመለስ ትችላላችሁ የዚህ መልስ ማለት ቢ ላይ ነው ያለው ቢን መመለስ ትችላላችሁ ማለት ነው እሺ ሌላኛው ጥያቄ ደግሞ ይሄኛው አምስተኛ ጥያቄ ነው two satellites are monitored as they orbit the earth satellite y is 4 times as far from the earth center as is a satellite x if the period of revolution of x is t what is the period of revolution y ይሄኛው ነው አሁን ደግሞ የምንሰራው ለዚህ ደግሞ ምንድነው የሚለኝ አሁን ሰና ለዚህ ጋር ይሄኛው ማስ m አለ ከዚህ ተነስቶ እስከ ፖይንት x ሳተላይት አለ እንደገና ደግሞ ከዚህ ተነስቶ እስከ ፖይንት y ሳተላይት ደግሞ አለ እቺ ፖይንት y ነች ሶ በዚህ መካከል ላለው ታይም ፔሪድ t ሰጥቶኛል እዚህ ጋር rx ብል እቺኛቷን tx ብላት ለtx t ተሰጥቶኛል ይሄ ደግሞ ry ነው ይሄ ty ነው ry ማለት ምንድነው የሚለኝ እዚህ ጋር 4 times as far ነው የሚለው ስለዚህ 4 times ነው ማለት ነው 4 times rx ነው ሶ እዚህ ጋር ty ነው ማገኘው አሁንም tx square over rx cube is equals to ty square over ry cube ይሆናል ማለት ነው ሶ እዚህ ጋር አሁንም ty ነው የተጠየቁትኝ ty square is equals to ክሮስ ነው የምናደርገው ይሄ ሲባዛ ይሄ ምንድነው ነው tx square times ry cube divided by rx cube ይሆናል ማለት ነው ይሄን ክሮስ አባስታችሁ ይሄኛው ከዚህ ጋር ታባዛላችሁ ይሄኛው ከዚህ ጋር ታባዛችሁ ለብቻው ለመቅረት ለዚህ ተስተካከሉት ይሄንን ፎርሙላ ነው የምታገኙት ሶ እዚህ ጋር tx ማለት ምንድነው t ስኩዌር ይሆንልኛል ማለት ነው t ስለሰጠኝ t ተብያለሁኝ if the period of revolution of x is t ስለተባለ ማለት ነው እዚህ ጋር t ተሰጥቶኛል times ry ማለት ግን 4rx ነው 4rx ምንድነው cube ይሆናል ማለት ነው ይሄኛው over rx cube ነው ሶ እዚህ ጋር ምንድነው ነው t square times 4 cube ማለት 64 ነው rx cube over rx cube rx cube በrx cube ሲጠፋ
ty is equals to 64 ቲ ስኩዌር ሆነ ማለት ነው። ይሄኛው ስኩዌር ነው እዚህ ጋር ሶችን ስኩዌር ለማጥፋት ስኩዌር ስንከተው እቺኛይቷ ቲ ዋይ ምን ትሆነ 64 8 ይወጣል። ቲ ስኩዌርም ቲ ይወጣል 8 ታይምስ ቲ ሆነ ይሄኛውም ቢ ላይ ያለው ይሆናል ማለት ነው መልሱ። ስድስተኛ a planet travels in elliptical orbit about star x the kinetic energy of the planet is the greatest at a point አሁን እንግዲህ ተማሪዎች ፕላኔት እንግዲህ እዚህ ጋር ነው የተሽከረከረች ያለችው በምትሽከረከርበት ሰዓት እዚህ ጋር ምንድነው የምትሆነው ለዚህኛው ለሰን ቅርብ የምትሆንበት ሰዓት ምንድነው ፋስት ነች ብለናል። እዚህ ጋር ከዚህ እየራቀች በምትሄድ ሰዓት ደግሞ ቀስ እያለች ነው የምትሄድ ብለናል። ስለዚህ kinetic energy ማለት ደግሞ 1/2 mv ስኩዌር ነው። ስፒዱ የት ጋር ነው ፈጣን የሚሆነው እዚህ ጋር ነው። ሶ እዚህ ጋር ያለው ነው ማለት ነው ሃይ kinetic energy ያለው። ስለዚህ መልሱ ምን ይሆናል ዲ ያለው ይሆናል ማለት ነው። ሌላኛው ደግሞ according to Kepler's law in which case is the planet moving faster is it when closer or farther away from the sun explain የሚለው እንግዲህ ምን ሲሆን ነው ፋስት የሚሆነው ቅርብ ሲሆን ነው። ለየትኛው ለሰን ቅርብ ሲሆን ነው ብለናል። ያውና እዚህ ጋር እስከነ ማብራሪያው it moves faster when it is closer to the sun because according to the second law at equal time the planet covers equal area so it can be move a long distance in short time when it's closer to the sun እዚህ ጋር ደግሞ የምናየው ምንድነው orbital velocity of satellite ነው የምናየው orbital velocity of satellite ነው የምናየው። ለምሳሌ እዚህ ጋር ይሄኛው earth ነው እንበል ይሄኛው ሬዲየስ አለው እንደገና ደግሞ ማስ ኦፍ ዘ earth ደግሞ m አድርጌ በውስጥ እዚህ ጋር ደግሞ ሌላ አንድ ፕላኔት ቢኖር ከዚህ እስከዚህ ያለውን ዲስታንስ ደግሞ ሊት r ብለው ይሄኛውን r ብል እንግዲህ ይሄኛው እቺኛቷ እንደምትሽከረከርበት ምን አለች ብለናል ስፒድ አለ ብለናል አይደል ስፒድ አለች v አለች። ይሄ ነገር እንዲሽከረከር የሚያደርገው ምን አለ እዚህ ጋር ደግሞ ሴንትሪፒታል ፎርስ አለ ብለናል። ሴንትሪፒታል ፎርሳችን ከዩኒቨርሳል ግራቪቴሽናል ፎርስ ጋር ዘ ሴም ነው የሚሆነው በዚህ ሰዓት g m ታይምስ ማስ ኦፍ ሳተላይት ደግሞ ስሞል m ባደርጋት ኦቨር r ስኩዌር ሶ ይሄኛው ሴንትሪፒታል ፎርስ ማለት ደግሞ ምንድነው የሚሆነው ማስ ኦፍ ዘ ፕላኔት ታይምስ v ስኩዌር ኦቨር r is equals to g capital M mass of the earth ነው። ይሄ ደግሞ mass of the planet over r square እቺኛቷ አንድ r እቺኛቷን በተጣፋልኝ እቺኛቷ m እቺኛቷን ስታጠፋ v square is equals to gm over r ይሆናል ማለት ነው። ያ ማለት v is equals to square root of gm over r። ስለዚህ አሁን የኛው ቬሎሲቲ ኦፍ ሳተላይት ከሆነ እንግዲህ ተማሪዎች ምናልባት ልብ ብላችሁ እዚህ ጋር እንድታዩ ፈልገው ኦርቢታል ቬሎሲቲ ምን ላይ ነው ዲፔንድ የሚሆነው ካል ማስ ኦፍ the earth ላይ ዲፔንድ ይሆናል። ይሄንን አንድ እንድታውቁ ፈልጋለሁ። ሁለተኛ ደግሞ ሬዲየስ ኦፍ the earth ላይ ዲፔንድ ይሆናል። ምክንያቱም እቺ r ማለት ምን ማለት ነች ብለናል። ይሄው ከዚህ መካከለ ሬዲየስ ኦፍ the earth ፕላስ ከዚህ ተነስቶ እስከዚህ ያለው ሄቱ ማለት ነው ከh ጋር ሲደመሩ እዚህ ጋር ምን ሊሆን ይችላል የኛው እዚህ ጋር በዚህ ጋር ሰብስቲቱት ብታደርጉት ሬዲየስ ኦፍ ዘ ኤርዝ ጋር ዲፔንድ ይሆናል ማለት ነው። አክሰለሬሽን ዲው ቱ ግራቪቲ ጋር እኩል ይሆናል። አክሰለሬሽን ዲው ቱ ግራቪቲ ጋር እኩል ይሆናል። ለምንድን ነው እንደዚህ ያልኳችሁ? ጂ ማለት ምንድን ማለት ነው ብለናል። ጂ ካፒታል ኤም ኦቨር አር ስኩዌር ነው። ሶ አሁን በዚህ ቦታ ይሄ ማለት ይሄኛው ማለት ጂ is equals to gm over r times 1 over r ማለት ነው። ሶ ይሄኛው g ማለት ይሄኛው gm ወይም ደግሞ እንዲማርክ ሲያችሁ gm over r times 1 over r ነው። ይሄኛውም ለብቻ ለማግኘት gm over r ማለት ምን ይሆናል? ከgr ጋር the same ይሆናል ማለት። ስለዚህ v is equals to square root of gr ብላችሁ መመለስ ትችላላችሁ። ስለዚህ አሁንም እዚህ ጋር ምን ላይ ዲፔንድ ሆነ ማለት ነው? ግራቪቲ ላይ ዲፔንድ ሆነ ማለት ነው። ግራቪቲ ላይ ዲፔንድ ሆነ ማለት ነው። ሶ እንደዚህ አድርጋችሁ መመለስ ትችላላችሁ። ምን ላይ ነው ዲፔንድ የማይሆነው? ማስ ኦፍ the satellite ላይ ዲፔንድ አይሆንም። ኦርቢታል ቬሎሲቲ ኦፍ ሳተላይት ማስ ኦፍ the satellite ላይ ዲፔንድ አይሆንም። ዲፔንድ የሚሆነው ማስ ኦፍ the earth radius of the earth acceleration due to gravity ላይ ዲፔንድ ይሆናል ማለት ነው። እሺ እዚህ ጋር ደግሞ ኤግዛምፕል አለ። አሁንም a satellite is a circular orbit 250 kilometer
above the earth surface calculate the orbital speed ነው ማን የተጠየቀነው ኦርቢታል ስፒድን ተጠይቀናል ሶ እንዴት አድርገን ነው ኦርቢታል ስፒድን የምናገኘው ነው እንግዲህ ኦርቢታል ስፒድ v is equals to square root of gm mass of the earth ነው ይሄኛው over r ይሄኛውን ቫልዩቹ ይሄ ኮንስታንት ነው ኮንስታንት ነው ይሄኛው ደግሞ ተሰጥቶኛል ስለዚህ ምንድነው የምናደርገው ማለት ነው square root of ቫልዩችን ሰብስቲት ማድረግ ነው g ማለት 6.67 times 10 raised to minus 11 times mass of the earth ደግሞ ተሰጥቶኛል 6 times 10 raised to 24 over r ማለት ደግሞ ምንድነች capital R plus h ነው 6.67 ሲባዛ 10 raised to minus 11 times 6 times 10 raised to 24 over radius of the earth የሚታወቅ ነው 64 times 6.4 ይቅርታ 6.4 times 10 raised to 6 plus ይሄኛው ደግሞ ስንቶኛል 250 ኪሎ ሜትር ሰጥቶኛል ይሄ ማለት ደግሞ 2.5 times 10 raised to 5 ይሆናል ማለት ነው ወደ ሜትር መቀየር አለብኝ ሶ የዚህኛውን ካልኩሌት በመታረጉበት ሰዓት 7.8 ኪሎ ሜትር ፐር ሰከንድ ታገኛላችሁ ማለት ነው ከዛስ ምን እንደተጠየቅ ፔሪድ ኦፍ ዘ ሳተላይት ተጠይቀናል ፔሪድ ኦፍ ዘ ሳተላይት ለማግኘት ደግሞ t square over r cube ምንድነው ብለናል 4 pi square over gm ነው ስለዚህ t ማለት square root of ምን ይሆንልኛል 4 pi square times r cube over gm ይሆናል በዚህ ሰብስቲቱት ተደርጉ ቲን ስንት ታገኛላችሁ 5.4 times 10 raised to 3 ሰከንድ ታገኛላችሁ ማለት ነው ታይም ፔሪዱ ይሄኛው ይሆናል ማለት ነው የመጨረሻው ደግሞ ምንድነው የምናየው escape velocity of satellite ነው የምናየው ማለት ነው ሳተላይትን ነው የምናየው እንግዲህ ያ ማለት ነው አሁን ይሄኛው earth ቢሆን ይሄን እዚህ ጋር ሬዲየስ r አለ ከዚህ ጋር አሁን ሳተላይት ወደታች ላንች ብትደረግ እንደዚህ ወደ ላይ ነው የምትሄደው ማለት ነው የዚህኛቷ ስፒድ ነው የምንፈልገው ይሄኛው ሚኒመም ይሄኛው ነገር ከዚህ የሳተላይት ወደ ላይ ለመሄድ ምን መሆን አለበት ሚኒመሙ kinetic energy እና potential energy the same መሆን አለበት ማለት ነው ያ ማለት 1/2 mv square is equals to gm times capital M over r ይሆናል ማለት ነው gravitational potential energy እንደዚህ አድርጋችሁ ነው የምታገኙት ይሄኛው እቺኛቷ ፕላኔት ወደ ላይ በምትሄድበት ሰዓት ማለት ነው ሶ እዚህ ጋር v is equals to square root of 2gm over r ታገኛላችሁ ማለት ነው አሁንም ደግሞ እዚህ ጋር v is equals to square root of 2gr ታገኛላችሁ እቺኛቷ g ምንድነች ግራቪቲ ነች እቺ g ማለት ምን ስለሆነች ነው gm over r square ስለሆነች ማለት ነው ሰብስቲቱት ታደርጉ ይሄኛውን ታገኛላችሁ አብሬያችሁ የነበርኩት ቸርነት ነኝ እጅግ አድርጌ አመሰግናለሁ እግዚአብሔር አይምሯችሁን ይባርክ we are fathers of students